የሰው ልጅ ራስ ከጸጉር ውጪ ምን ያበቅላል ለማመን የሚከብድ ሩዝን ጸጉሩ ላይ በመትከል አለምን ጉድ ያሰኘ ህንዳዊ ይህ በምስሉ የምትመለከቱት ህንዳዊ ሲሆን ሩዝን በጸጉሩ ላይ በመትከል የሚተዳደር ሰው ነው ሩዝን በጸጉሩ ላይ ተክሎ እንዲህ እንደምታዩት ለምግብነትም እንደሚጠቀምበት ይናገራል ይህ የታምረኛው ሰው የሰው ልጅ በተፈጥሮ ጸጉር የሚበቅለው በራስ ብቻ ነው እንጂ ራስ የተለያዩ ነገሮችን እንደሚያበቅል ማንም አያውቅም ይህ ሰው ግን ሩዝን ፀጉሩ ላይ በመትከል እንደዚህ እንደምታዩት ይንከባከበዋል እንዴት ልትንከባከበው ትችላለህ እንዴትስ ሁነት እተኛለህ ብለው ሲጠይቁትም ለሰጠው ምላሽ መተኛት አልተኛም ምክንያቱም በምተኛበት ሰዓት ርዙ ሊሰባበር ይችላል ውበቱንም ያጣል ላያድግም ይችላል በማለት ቆሜነየምተኛው ይላል ይገርማቸዋል። የሰው ልጅ ቆሞ ይተኛል እንዴት ቁሞስ ይተኛል ተቀምጦ ተቀምጦስ ቢሆን እንዴት ሆኖ አይከብድም ይከብዳል እሱ ግን እንደተጠየቀውና መልስ እንደሰጠው ከሆነ እርዙ እንዳይጎዳብኝ እማንቀላፋው ቁሜ ነው ነው ያለው እንዴትስ አድርገህ ውሃ ታጠጠዋለህ እንዴትስ አድርገህ የሚያስፈልገውን ነገር ትሰጠዋለህ ተብሎ ሲጠየቅም ውሃ ልክ ሲደርቅ ይታወቀኛል አለ በዛ ሰዓት ውሃ ያፈስበታል ማለት ነው ይገርማችኋል የአካባቢው ሰዎች ምን ይልሃል ተብሎ ለተጠየቀውም ጥያቄ መልስ ሲሰጥ የአካባቢው ሰዎች የሚሉኝ ጅሉ መጣ ጅል አንተ ሞኝ ነህ ሞኞ ነው የሚሉኝ ምክንያቱም እሩዝ እንዴት ጸጉር ላይ ይተከላል በማለት ስለሚገርማቸውና ጥቅሙንም ስለማያውቁ እንደዚህ ያሉ እኔን ይጠሩኛል ይገርመሃል ይለዋል ለጋዜጠኛው የአካባቢ ሰዎች በሲም አይጠሩኝም እሩዙ ይሉኛል ይበሉኝ እኔ ሩዜን ከመትከል ወደኋላ አልልም እኔ ደግሞ ሞኞች ናችሁ ንብረት ይዛችሁ የማትጠቀሙበት እልቅ እንደ እኔ ብትጠቀሙ ከውጪ ትድናላችሁ እላችኋለሁ ሲል መለሰለት ለተጠየቀው ጥያቄ ጋዜጠኛውም የፀጉሩን ስር ለማመን ስለከበደው ልክ እንደዚህ አድርጎ ከፀጉሩ ጋር የሩዙ ስር መያያዙን በትክክል አድርጎ አየው እውነትም ተያይዟል ከአናቱ ጋር ይገርማል የሰው ልጅ ጭንቅላት ፀጉር ነው እንጂ እንዴት ሩዝስ ሊያበቅል ይችላል በማለት ጋዜጠኛው ተገረመ እንደው ለመሆኑ አለው ጋዜጠኛው ሲጠይቀው ልጁን እንደው ሩዝ ያፈራል አለው አዎ በደንብንም ያፈራ በደንብ ያፈራል እንደውም ይገርመሃል አለው የአካባቢው ሰዎች ሲያፈራ ሽጥልን ሽጥልን ይሉኛል ግን እኔ አልሸጥላቸውም አለ እንዴ ይጠይቀዋል እንደሱ ብለው ለምን አትሸጥላቸውም ብሎ ሲጠይቀው ጋዜጠኛው አይ እናንተ ንብረት አላችሁ ዘርታችሁ ተጠቀሙ ተክላችሁ ተጠቀሙ እኔ ሞኙ አይደለሁ አይ ለእናንተ አልሰጥም ለራሴ ነው ብዬን መመለስላቸው እና ይገርመሃል ከመሬት ላይ ከሚበቅለው በጣም ደስ የሚል የሚጣፍጥ ሩዝ ነው እንዴ ትመገበዋለህ አብስለህ ብሎ ጠየቀው ጋዜጠኛው በሚገባ በስነ ሩዝ እኔ በህይወቴ ገዝችም አለውቅም ይህንን ማትከል ከጀመርኩ በኋላ ከዚሁ ነው የምጠቀም እንጂ ገበያ ሂጄ ሩዝ ገዝቼ አምጥቼ ተጠቅሜ አለውቅም ብሎ መለሰለት ይገርማል አንተ ሰው ነ እስከ መቼ ነው ግን እንደዚህ ሆነ የምትኖረው ሲለው በቃ እኔ ሩዝን በአናቴ ላይ እንደ ጸጉር እንደዚህ እንደምታየው እያመረትኩኝ እሩዝ ከገበያ አልሸምትም የራሴን ወጪ ይችላለሁ ብሎ መለሰለት ይገርማችኋል እኛ እኛ የምናውቀው የሰው ልጅም በአብዛኛው ረብ ሁሉ የሚያውቀው ጸጉር የሚበቅለው አናት ላይ ነው አናት ለጸጉር ብቻ ነው የተፈቀደለት እንዴት ሆኖ ነው ሩዝ የሚያበቅለው እንዴትስ ሊሆን ይችላል አይገርምም በጣም ይገርማል እስኪ አስተያየታችሁንና እንደኔ ተገርማችሁ ከሆነ በኮሜንት ጻፉልኝ ቸርን ሰንብት ሰላም